ጤና ይስጥልኝ ተመልካቾቻችን ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ ሳምንታዊው የአማርኛ ቋንቋ ዝግጅት የእንግዳ ክፍለ ጊዜ ነው። የዛሬ እንግዳችን በስነ ጽሁፍ ዘርፍ የሚታወቅ ሰው ነው። ታዋቂነትን ካገኘባቸው የስነ ጽሁፍ ስራዎቹ መካከል አንዳንዶቹ አወዛጋቢ ነጥቦችን አንስተዋል በመባል ለደራሲው ደጋፊም ተቃዋሚም አፍርተዋል። ደራሲው ለሚቀጥሉት ለተከታታይ ሳምንታት ከኛ ጋር ይሰነብታል። እንግዳችን ሁለት ስም አለው። ስለ ስሞቹ ይነግረንና ወደ ቃለ ምልልሱ እንገባለን። መልካም ቆይታ። ተስፋዬ ገብረአብ የመጠሪያ ስሜ ነው። በሞጋሳ ባህል መሰረት ደግሞ በባህላዊው ህግ መሰረት ኦሮሞ ሲሆን የክርስትና ስም እንደሚባለው ገዳ የሚል ስም ተሰጥቶኛል። የፈለከውን መጠቀም ትችላለህ። ስለዚህ እስቲ ስለ ሞጋሳ ስም ንገረኝ። ሞጋሳ ስም ይወጣልኝ ገዳ የሚል ነው። ገላን የሚል እንዳማራጭ ቀርቦ ነበር። በአካባቢው በነበረው ድምጽ ብልጫቀን ገዳ የሚለው ተመርጧል። በርግጥ እኔ አዳአ የሚልም እንዳማራጭ አቅርቤ ነበር። አዳአ ግን የጎሳ መጠሪያ ስለሆነ ተቀባይነት አላገኘም። በገዳና በገላን መካከል ነበር ውድድር የተደረገው። ገላ አሸንፎ ሞጋሳ ባህል መሰረት ገዳ ተብያለሁ። የሞጋሳ ባህል መሰረት ስነ ስርዓቱ በጣም ደስ የሚል ነበር። መጀመሪያ እናትና አባት ተመረጡልኝ። በአባትነት የተመረጡት ኦቦሉቤ የሚባሉ ሲሆን በእናትነት ደግሞ ብርሃኔ የተባለች ሁለቱም የዋሽንግተን ዲሲ አካባቢ የኦሮሞ ኮሚኒቲ የታወቁ አባላት ናቸው። ይሄ መረጣው ካለቀ በኋላ 5 ጊዜ ወተት እንድጎነጭ ተደርጓል። 5 ጊዜ ደግሞ ማር እንድልስ ተደርጓል። ከዚያም ግንባሬ ላይ ግራና ቀኝ ጉንጮቼ ላይ አፍንጫዬ ጫፍ ላይ እንዲሁም አገጬ ላይ ቅቤ የኦሮሚያ ቅቤ በመቀባት በመጨረሻ አምባር እዚ እጄ ላይ በማጥለቅ ኦፊሻሊ ወይም በባህላዊው ህግ መሰረት ኦሮሞነት ተረጋግጧል። ካሁን በኋላ ኦሮሞ ነኝ ማለት ነው። በፊትም ኦሮሞ ነበርኩ። ግን ምንድነው እኔ በኢትዮጵያ ጉዳይ ላይ ብዙ ስራዎችን ሰራለሁ ጽፋለሁ። የኢትዮጵያ ጉዳይ አይመለከተም በኢትዮጵያ ጉዳይ አትጻፍ ይያሉ በከፍተኛ ሁኔታ ደብዳቤዎች በመጻፍ ስሜን በማጥፋት አንባቢ እንዳላገኝ ከፍተኛ ዘመቻ ያደርጉብኝ ስለነበረ መልስ እንዲሆናቸው ለነሱ መልስ እንዲሆናቸው በህግ ኦሮሞ መሆኔን እንዲያውቁት ያንን ስነ ስርዓት አደረኩ እንጂ እኔ የኦሮሞዝ መካከል ተወልጄ ያደኩ እንደሆነ ሆኔ ቀደም ሲልም ኦሮሞ ነበርኩ። ባንድ ስራህ ላይ እኔ የአዳአ ጥቁር አፈር ነኝ ብለህ ነበርና አዳአ ላንተ ምንድነው? ማንነት የሚገነባበት ነገሮች ብዙ ናቸው። ወላጆችህ የማንነት አካል ናቸው። የኔ ወላጆቼ ኤርትራውያን ናቸው። በኤርትራ ነጻነት የሚያምኑ ለኤርትራ ነጻነት ባቅማቸው የሰሩ ዜጎች ናቸው። የአይማንነት ያካል ነው። የኦሮሞ ህብረተሰብ ተወልጅ ያደኩበት አዳአ ትብቴ ተቀበረበት ከኦሮሞ ህብረተሰብ መሃል አብሬ የተጫወትኩ ያደኩበት ስለሆነ ያ ደግሞ የማንነት ያካል ነው። እና ማንነት ሲባል የደም ብቻ አይደለም። ቋንቋ ያደክበት ህብረተሰብ ወላጆች እንደመሆኑ መጠን አዳአ ከማንነቴ ያዳአ ጥቁር አፈር ስር ከማንነቴ አንዱ መገለጫ ነው ብዬ ነው ማለት። ባንድ ወቅት ባንድ መጽሔት ላይ በሰጠሁ ቃለ መጠይቅ ላይ አስታውሳለሁ በፍቃዱ ሞረዳን አልወደውም ከመሬት ተነስቶ ነገር ይፈልገኛል ብለ ጽፈ ነበር። ይሄ ሰው ዛሬም እዚሁ ፍለፈት ቁጭ ብሎ ነገር እየፈለገህ ነው አብረን መቀጠላችን ነው። ለምን ነው ግን ነገር ምፈልገኝ አንተ? እስቲ ነገር ፈልጌ አላቅም ያልኩ አንተ ነህ እኔ ነገር ፈልጌ አላቅምና ለማንኛውም አሁንም እንቀጥላለን ነገር በመፈላለግ ነገር መፈለግ ቀልድ ነው። ያው ታበሽቀኛለህ ብዙ ጊዜ እና እናደዳለሁ
ዞሮ ዞሮ ያው ከድሮ ጀምሮ ነው ረጅም ጊዜ ነው ውቂያችን ነገር ስትፈልገኝ ልክ ለዛው ደሞ አጽፋዊ መልስ እየሰጠው ዘልቀን ነበር ግለ ተወሰነ ጊዜ እንደው ስምህን መስማትም አልፈልግም ነበር በኋላ ግን አንድ ግጥም አነበብኩ ኢትዮጵያ ዛሬ የሚል ዌብሳይት ላይ መስለኛል ርሷ እንኳን ተዛተለኝም ግን ዘረኝነትን በተመለከተ ዘረኝነት አዎ ዘረኝነት እኝኝ ዘረኝነት የድራጂው ታጥቅሳሮ በዘር ትክሻ ሻግሮ ቢሸነቁተኝ አባሮ ሰደደኝ ለዘር ኩፋሮ ስንቅ የሚሆን ዘር ቋጥሬ የዘር አደና ጀምሬ ዘረኝነትን አየሁት ወጉን ከናንተ ተምሬ እንጂ እኔ ማስተዳደጌ ሰውኛ ክህነት ተክኘ የተፈጥሮን ኦሪት ሞቲ የቃሉን ፍቅር ታጥኘ ዘሬን ባላሸተው ኖሮ ተውሼ ከናንተ አፍንጫ ባልወረድኩኝ በመሰስታ ለቅርምቻ የዘር ቅርጫ ብጠመቀው ነው በእናንተ ብቀምሰው ቅባ ቅዱሱን ብቀራ ነው ከዳዊቱ የጎዛን ስርስር መማሱን እንጂ የነፍሴማ እውነት ያውላላው ዓለም ምስጢሯ እንደ ዘሬ አስተምሮ ዘረ ሰው ነበረ ዘሯ ዘሬን ባላሸተው ኖሮ በእናንተው ግድባይነት እስከ መቼም አላውቀውም የእናንተንም ዘረኝነት ዘሬ እኝኝነት እኝኝነት ዘረኝነትን ለሚያወግዙ ዘረኞቻችን ዘረኛዎቻችን አልኩና ያው ሁሉ ድራሹ ጠፋ ታስታውስ እንደሆን ጽፌልሃለሁ ወዲያው ነው ጻፍኩልህ እንግዲህ ደግሞ አሁን አብረናለን ለነገር ቃላት የለም በፖለቲካ ውስጥ ያ ለነገሩ ያን የመነጋገር ያው ነው የነበረው ነገር የጋዜጠኛው ማስታወሻ የሚለው መጽሐፍ የጻፍክ ጊዜ ነው የነዛ ነገሮች የተነሱት የጋዜጠኛው ማስታወሻ ብለህ ስትጽፍ በርግጥ ጋዜጠኝነት ላንተ ምንድነው ጋዜጠኛ ነበርክ ኢትዮጵያ ውስጥ ሙያ ያለው ጋዜጠኛ አለ ብዬ አላስብም ግጥም መጻፍ የቻለ ሁሉ በድግ ያለ ጋዜጠኛ ይሆናል ደብዳቤ መጻፍ የቻለም ጋዜጠኛ ይሆናል ማይክሮፎን ይዞ ቃለ መጠይቅ ያደረገም ጋዜጠኛ ይሆናል የሰለጠነ ሙያውን ተምሮ ጋዜጠኛ የሆነ ሰው ኢትዮጵያ ውስጥ አለ ማለት አይቻልም በርግጥ መኖርም የለበትም ሙያው እንደሌላ እንደ ህክምና ሙያ አይደለም በተፈጥሮ የስነ ጽሁፍ ሰዎች ለጋዜጠኛነት ስራ ቅርብ ሊሆኑ ይችላሉ እና እኔ በአንድ ታሪክ አጋጣሚ ጋዜጠኛ ሆኜ ሰርቻለሁ የጋዜጠኛነት ትምህርት አልተማርኩም ስለዚህ ጋዜጠኛ ነኝ ማለት ይቻላል በልምድ ጋዜጠኛ ሆኛለሁ በትምህርት ግን የጋዜጠኛነትን ሙያ አልተማርኩም በዛው በጋዜጠኛው ማስታወሻ መጽሐፍ ላይ ለ10 አመታት የህወሓት ካድሬ ሆኜ በሰራሁበት ብላንድ ቦታ ጻፍክ እና ጋዜጠኝነትና ካድሬነት ምንድነው ያ ነው የሚምታታብኝ ካድሬ ማለት ምንድነው አንድ ስርዓት ውስጥ የሚያገለግሉ የፕሮፓጋንዳ ሰራተኞች ማለት ነው በዛ ብቻ ነው ተረጉመው ለምንድነው የህወሓት አባል ሆንከው አሁን ይሄ ጥያቄ ድጋሚ ነው የሚሆነው ምክንያቱም የጋዜጠኛው ማስታወሻ የሚለው መጽሐፍ በሰፊው የተነበበ መጽሐፍ ነው እዛ ላይ በዝርዝር የገለጽኩት ስለሆነ ይሄን ጥያቄ በዛለው መርጣለሁ ኢህአዴግ ውስጥ በነበርክበት ጊዜ የፕሬስ መምሪያ ስራ አስኪያጅ ሆነ ሰርተሃል ብዙውን ጊዜ ይሄን ደግሞ የሰራህበት በፋና ዲሞክራሲ በፎይታ መጽሔት ዝግጅት ላይ ነው የሰራው ፎይታ መጽሔት በነበረ ጊዜ በርግጥ የነጻው ፕሬስ በግል የግል ድርጅት እንደሆነ ነው የሚነገረውና የነጻው ፕሬስ አካል ነበረ ማለት ይቻላል ፎይታ መጽሔት ሲቋቋም በነጻው ፕሬስ የድርጅት መሆኑ ሳይታወቅ በሚስጥር እንደ ነጻ ፕሬስ ሆኖ እንዲያገለግል በሚስጥር የተቋቋመ ድርጅት ነው በተቻለ መጠን እንደ መንግስት ደረቅ ፕሮፓጋንዳ የሚያስተላልፍ ሳይሆን ነጻ ሆኖ ህብረተሰቡን የሚያገለግል ልክ እንደ ግል ፕሬሶች ስርዓቱን የሚጎዳ ሳይሆን በመካከለኛ ደረጃ መረጃዎችንም ያወጣ ስርዓቱንም እየነቀፈ
ሚዛናዊ የሆነ ዘገባዎችን የሚያቀርብ ፕሬስ ለመመስረት ታስቦ የተቋቋመ ነው። ከተቋቋመ በኋላ ግን እንደዛ መቀጠል አልቻለም። ይሄን አድርግ ያን አታድርግ የሚል ነገር ሲመጣ አብዮታዊ ዲሞክራሲን ሆነ ቁጫል። ገበያ ላይ ሁሉ መሸጥ እስከማንችል ድረስ ተጠቅለለን እዛ ውስጥ ገባን። ይሄን ይሆነው ምክንያቱም ስርዓቱ መቋቋም አይችልም ያን አይነት ነገሮች እንደዛ ነው በትክክል ይሆነው። ፋና ዲሞክራሲ ነው ያሳተመ የነበረው? ፋና ዲሞክራሲ ያሳተመ ነበር አሳተመ ልክ ነው። የማን ነው ፋና ዲሞክራሲ? ፋና ዲሞክራሲ ያሳተመ ባለቤቶቹ ሁለት ግለሰቦች ናቸው። አባተካልኝ የሚባሉና አንድ ማን ነው ስሙ ረስቼዋለሁ አንድ ካንድ ከበአዴን አንድ ሰው ከህወሓት አንድ ሰው ተመርጠው በባለቤትነት በህግ ተመዘገቡ። የነሱ ወኪል ደግሞ ነው የነበርኩ። በዚህ መንገድ ነው ስናንቀሳቀስ የነበረው። ከሜጋ ጋር ይገናኛል? አይገናኝም ለብቻው። ከሜጋ ጋር ይገናኝ። ፎይታ ላይ በመተሰሩበት ጊዜ በፕሬስ ህጉ ትገዛላችሁ። የፕሬስ ህጉ ሲወጣ ደግሞ አንድ አዘጋጅ ወይም ምክትል አዘጋጅ አድራሻውን ሚኖርበትን ቦታ ትክክለኛ ስሙን መገልጾ በማስታወቂያ ሚኒስቴር አስመዝግቦ ነው መሆን የነበረበት። ፎይታ ላይ ሲሰሩ በስማችሁ ነበር ሲሰሩ የነበረው? በስም አይደለም ግን ኢህአዲግ መሆናችን ረሳሁ ማለት ነው። እንችላለን እኮ ይፈልግ ነው ማለት። ስለዚህ እኛ ህጉ አይመለከተንም ነበር። በኋላ ግን ይሄ ነገር ያስጠየቀን ነው የሚል ከፍተኛ ጫና ሲመጣ በሉ ስማችሁን አውጡ ተባልን። ስማችንን አወጣን። እንደውም ያንተ ጋዜጣ ይመስለኛል ስማቸውን ለወጡ ብለህ የጻፍከው ጦማርት ዝለኛል በወቅቱ ይሄን ነገር ጽፋችሁበት እንደነበር አስታውሳለሁ። ዋለልኝ ብርሃኔ ነበርክ? እኔ ዋለልኝ ብርሃኔ ነበርኩ። ሱልጣን አባወሪ መቁሪያ ነው? ግልጽ ነው። አልሐምዱሊላህ። ሌላው አንድ ጊዜ ተከሰ ፍርድ ቤት ቆመ ነበር። እኛ ከወይኒ ቤት መጣን፣ አንተ ደግሞ ከቢሮ መጣ። ፍርድ ቤት አብረን ቆመን ነበር ተከሰና ያኔ ነበረው ፎይታም ይከሰሳል እንዴ የሚል ነገር ነበር ስናነሳ ነበር። ታስታውሳለህ? በምክንያት ነው የተከሰሰው? አስታውሳለሁ። እሺ ጥላ ኮከብ የሚባል ደራሲ አለና አዲስ ዘመን ጋዜጣ ላይ ምን ብሎ ጻፈ? ባንዲራ በዛ አለ። ኢትዮጵያ ውስጥ ባንዲራ በዛ። የአፋር ባንዲራ፣ የህወሓት ባንዲራ፣ የኦህዴድ ባንዲራ፣ የኦሮሚያ ክልል ባንዲራ፣ የትግራይ ባንዲራ፣ የኢትዮጵያ ባንዲራ እና ወደ 18 ደረሱ ባንዲራዎች እና የተሰጣ ጨርቅ ባየሁ ቁጥር ባንዲራ እየመሰለኝ ግራ መጋባት ጀመርኩ ብሎ ጻፈ የሽጥላ ኮከብ የሚባል ደራሲ አዲስ ዘመን ጋዜጣ ላይ። በዚህ ምክንያት ከሰሱን እና እኔ መምሪያ ኃላፊ ስለነበርኩ እኔ ተከሰስኩ። በመቀጠል የአዲስ ዘመን ዋና አዘጋጅ፣ የአምዶ አዘጋጅ፣ የሽጥላ ኮከብ አራታችን ፍርድ ቤት ቀረብን። አምሱኒ ማራውና መስፍን ሀብተ ማርያምን እንደ አባባል ስላቅ የመሳሰሉ ነገሮችን እንዲያብራራልን በመጥቀስ ግን ሳስበው እንደው የመንግስት የሚከሰሳል ለማለት ብሎ የከሰሱን ይመስለኛል። የግል ጋዜጦች ብቻ ይከሰሱ ስለነበር እስኪ አንድ ፈልጉና ከሰሷቸው በዛውም ደግሞ ያጠፋው ሁሉ እንደሚከሰስ እናሳያለን ብለው ይሆናል። እኔ አላቅም፣ ይሄን አልነገሩኝም፣ እንደዚህ እናረጋለን አላሉኝም። ሳስበው ግን የከሰሰን መስሪያ ቤት ደፍሮ የመንግስትን ጋዜጦች አይከስም። እንዴ እንደው ከውጭውም ጫና አለ፣ የግል ጋዜጦች ሊሰሩ አልቻሉም የመሳሰለ ስለሚደረግ ትንሽ ለተመልካች እንዲመቸው ተብሎ የተደረገ ይመስለኛል ስገምተው። በፎይታ አይደለም በአዲስ ዘመን ነው የተከሰሳችሁ? በአዲስ ዘመን ጋዜጣ ነው የተከሰስነው። በፎይታ ተከሰን አናውቅም። በፎይታ ተከሰን። ኦኬ። በኋላ ምን ሆነ? በምን ተቀጣችሁ? አሸነፍና በነጻ ተለቀቀ። ረታችሁ? ረታ ነው። ፍትህ ሰፈነ? ፍትህ ሰፈነ። ለዋስትና ምናም ገንዘብ ያስያዝኩ ገንዘብ ምናም እንደኛ ያዝን ከመስሪያ ቤት ገንዘብ አስያዝን። ፀሐይ የደባልቀው ደግሞ ዋስ ሆኖ ፈረመልን። ድራማ ነው የሚመስለው ግን የድራማ ውስጥ የለበትም እውነት ለመናገር። ወዲያው ሁሉ ነገር እንትን አለ። ያለቀቀንም ነጻ ያወጣን ቀንም ተደወለልኝ። እንኳን ደስ አለ ተብዬ ነበር። እኔም በአምላካችሁ አልኳቸው ማለት ነው። የሽጥላ ኮከብ የት ነው ያለው? የሽጥላ ኮከብ ጀርመን ነው ሲባል ሰምቻለሁ። ግን ለምን ጽሁፍ እንዳቋረጠ አላውቅም። በጣም ጎበዝ ብዕረኛ ነበረ። በጣም ይጽፋል። መጽሐፎቹን በጣም ነው የምወድላቸው እና ጥሩ ጸሐፊ ነው። ጀርመን ነው ያለው። አሁን እንሄድ። ከኢህአዴግ ጋር ምን አጣላህ እና ወጣ? አንድ ነገር ነው ማለት አይቻልም። የመጀመሪያው ጸብ የተነሳው ግን የቡርቃ ዝምታ ነው። የቡርቃ ዝምታ ላይ የኦህዴድ አመራር አባላት ተነክተዋል። አንዱ ኩማ ነው፣
ليلاو أبادولان قلتو بتأم تكفتو نبرا ليلاو يهيلوم قدينو هيلوم عرايا يبرك أزم تا متصاف لاي يهيلوم عرايا وتدراوي جعنا إنجي كبولتي كامريوش أندرويد اللهم بميل نتدم الدم يبرك أزم تا إهلا نسو تلك سدب أدرجوني كتروت كمان مكسام بتملك كتر دعمو عندي ستة وتسعة نبرة بتلاقي كمان أم أندو ثالثة بلو يسمى هوت من دونه كما سجل صون ديتني ألكوت وهي بتأمي بس سلسونه وهي دعمو أرومو أيدر لمن ألكوت مكنا هاتهم أرومو يهونه سو بمين نادر باشو قديه شو نسو ترى كتير أورا نام دم دم ياو بزو يا أرومو الجوتشن سوان يا راقبات نبرة مهم من كما بابورك أزمة تاوست قصة بحرية نبرة عندي. سمو تلوط أنا برا. كم ساعة؟ تقولوا أنا برا. لكنه سمو إللم. كم ساعة؟ أو جن يتوقع أنا برا سو. باتك على جن أهودد. أوراموز أقل قاعد إللم. يهو هات أشكرناه. يميل ملكتنا بابورك أزمة تعلو. هي هو هات نسرات على سدسة تاجوم. جن قط تا أنين بزهمة صحف مكنيات منكات. أنا تواكي ليادر جنين دميتشل بمعجمت ياو يهو هاد تباي وندر سنو بزكزي ديزي ما تبقى جمرو أبى ما ترشى مكنيات فطرو مالتنو كم فبيرو ترتو لشعبيا مرة جاوتش ندمتا قبل مرة جادر سونال ناهي نجر من استهيت الله تالي ناهي كم ف هنا جرسي وراء كرمانو نابيتاي ديمقراسي وين عزقاجوش بمولو لشعبي هاي سرالي يالو يعورو نبرو بتلاي تورنتو بكفتان يوني تاية تكايد باللبت كذي اير هاي لقبا سلا نبرا كفتان يا جنرالو چن عقين سلا نبرا يا تور ميسترو چن عوق سلا نبرا لبركت ينقرو تنبرا هي سوية لشعبي هاي سرالي بلن انترات روال لمن دنو نزي وتدراي مستروچ مياوقو لمن دنو استراتيجي سبسباوچ لا ميكافلو ايالو ياقربو نبره ببزات سلازي ايه نغر سيبالي نبره نو انت بتامنبت نورو دمو اندزي اتناغرنيم نبره انت راسا اتامنبت مالكوت ستي لمانيوم ناطاروالن علي كزي بوحالا لني غيزيو بتام ادغنيا اندونا اوكو سلازي ينبرني أمراج بوت أتنا برا. أعرف تيجي أتاو. زورو زورو كسر أتو قام كتالي مال شلبت. هني تاو شنا برو. من نشاوعني برو كازم تانا برا. إيه نقدر يتكلم ونا بهواهات مهكل يا مكفافل كمفت أروجارا تيايزو يمسلينال. لا. وايس كذا بفيتين برو كازم تانا مو بفيتين برانو نا. مك أكارو كذا بفيتين برام علتنو. كاني قا يتقبل بان بتكذيل نبرم بتلاقي عبروني كم يسارود كاني ما سرابيت مالتي سهون يهو هات كادريوش كم يبالوت بوان أزجاج النت درجة كالو يبروباغاندا وسراتني وش كار تقبل تاني سران بتكذيل لم يعني يا زرمنج هو إم عمت عتة كإرترا بمهونو مكنيات زاكابي يعني منور أي متشاجوم نبرة هنا وكله. أنت جن يونت نبرة كشابي عارا من رجاو تشين تقبل نبرة وتجناي نبرة كيرتراسة وش عارا. على الجناي نبرة على وكاتشوم. أهون وده سرعة تشين نملس. إسكاهون سنت مزاحف صفاهل. تقل لا سبات سمنت مزاحف وش كبابي ناتشو. بعارا يتصاف كواتشو. تراروچن ينقطع قطع تولد يميبالو አሉ ፍታ የሚባሉ አሉ እነሱን ሳን ቁጥር 7 መጻፎች ጽፈያለሁ تراروچن ينقطع قطع تولد ምንድነው تراروچن ينقطع قطع تولد ምንድነው ተራራ ያልኩት ስርዓቱን ነው ስርዓት ሲባል የኃይለ ስላሴ ሊሆን ይችላል የደርግ ስርዓት ሊሆን ይችላል ስርዓቱን ያንቀጠ ቀጦ ያልኳቸው ህዋትን አይደለም ይሃፓም ስርዓቱን አንቀጥቅቷል መጣል አልቻለም እንጂ ኦነግም ስርዓቱን አንቀጥቅቷል ህዋትም ሌሎችም እና አንድን ስርዓት ያንቀጠቀጡ ትውልድ ትውልዶችን ታሪክ መጻፍ የሚል ነው ሽፍቶችም ሊሆን ይችላል እና አገሬት ሁሉ አይነት ለኦሮሞ ህዝብ ትግል
ከነ ቤተሰቦቹ መስዋዕት የተደረጉ ሁሉ በሲሳይ ንጉሱ ተጽፎ እንዲቀርቡ አድርገናልና አጀማመሩ ጥሩ ነበር። በኋላ ግን የህወሓትን ታሪክ ብቻ ቢያውም በተጣመመ መልኩ እንድንጽፍ መገደድ ሲጀምር ሶስተኛው ቅጽ ላይ ጥየውጣው ማለት ነው። የጀመርኩት ግን ራሴ ነበርኩ። እኔ ጥየቆጣው በኋላ ሁለት እትም እነሱ ብቻቸውን ሄደው አቋረጡት። የተራሮችን ያንቀጠቀጠው ልድ በተለይ የተጋጨለው ስሁል የሚለው ታሪክ በመጽፈበት ጊዜ ነው። ገሰሳ አየለም ይባለው የህወሓት መሪ እንዲገደ እነ መለስ ዜናዊ ለማስገደል አንድ ያቀዶ ነበር። በሙሉ መለስ ዩም መስፍን ጃማይካ ሙሴ ሙሴን እንኳን አይደለም የመሳሰሉት እንደኝ ያሁን ስልጣን ላይ ነበሩትን በሙሉ እንዲገደሉ አንድ ቀዳቀዶ ነበር። ያ ከሸፈ ያንን ሙሴ ስሁል ያውቀው እንደነበረ የጻፍኩትን እና የስሁል አማሟትን በተመለከተ እነሱ ወደ ሱዳን ሄዶ ገንዘብ በማሰባሰብ እንዲያግዝ ተስማምተው ከላኩት በኋላ ሄዶ ከርቶን የኢዲዮ አባል ይሆናል ብሎ ስለሰጉ እንደገና መንገል ላይ ተጠብቀው ነው የመጡት። ያንን የሚገልጸውን ታሪክ ጽፌ ሳቀርብ ይሄንን አይሆንም ነው ያሉት። ይሄን ያሉት ክንፈና ዓለም ሰገድናቸው። ከዛ በኋላ መጻፍ አልፈልኩ አቆምኩ። አጀማመሩ ጥሩ ነበር አጨራረሱ ጥሩ አልነበረም። እፍታስ ምን ነበር? የተራሮችን ያንቀጠቀጠ ትውልድ እንዳልተሳካልኝ ሳውቅ እፍታ የሚል መሰረትኩት። በኢትዮጵያ ውስጥ ያሉ ወጣት ደራሲዎችን አጫጭር ታሪኮች ያሰባሰብኩ የማሳተም ሐሳብ ነው ያደረብኝ። እኔ ወጣት ያለው የሚያሳተምልኝ ችግር ነበር። አጫጭር ታሪኮች እየጻፍኩ ወደ ነብርሃኑ ዘሪሁን አዲስ አለማየሁ ሄድ ነበር። ሊረዱኝ አይችሉም ነበር። ከባድ ነው መንገዷ ጠባብ ናት። ኩራዝ ነው ያለው ወይም ኢትዮጵያ መጻፍ ድርጅት ነው ያለው። እነኚህ ጋር ገብተህ አንድ አጭር ልቦለድ በመጻፍ እንድትታተምል ህልም ነው። እኔ ግን አሁን እድል ነበረኝ በዛን ሰዓት የማሳተም። ሌሎች ወጣቶች እድል አልነበራቸውም። ስለዚህ እነኛን ወጣቶች የማታተም እድል ማግኘት አለባቸው በሚል እፍታ የሚል የተለያዩ ቅጾች የተለያዩ ሾርት ስቶሪዎች የሚታተሙበት ገንዘብም የሚከፈላቸው ዝግጅት ነበረ። ተሳክቶልናል። ከ300 400 በላይ ጸሐፊዎችን አሳትፈናል። እነ ተሾመ ገብረስላሴ እንዳለጌታ አከበደ የመሳሰሉትን አብርሃም ረታለሙ እኛንን የመጀመሪያ ጽሑፋቸውን ያወጣን ያስተዋወቀናቸው ከዛ ፊት አይታወቁም ነበር እና ተሳክቶልናል። ልክ ነው ካገር ሶጣ ቆሟል ያ ስራ። ይሄን ነው ፍታ ማለት። ወደ ኋላ ልመለስ እስኪ። እነዚህ ያልተመለሰ ባቡርን የመጀመሪያ መጻፍ እሱ ነው አይደል? ልክ ነው። እሱን ከመጻፍ በፊት አጫጭር ልቦለዶች እንድትጽፍ ነበር መተላለፍ የሚል አጭር ልቦለድ ጽፈት አቃለ ወይስ ሌላ ሰው ነው ባንተ ህይወት ላይ የተመሰረተ ጽሑፍ የጻፈው? መተላለፍ በሚለው ጉዳይ ላይ ገበየው አየለ ነው ገበየው አለልኝ ነው። እኔ አንድ ጊዜ ፍቅር ይዞኝ ነበር ደብረ ዘይት ይያለው እና ያንን ፍቅር ይዞኝ ነበር አንዲት አብታም ልጅ ናት ግን አልነገርኳትም። በኋላ ጽፌዋለሁ ሌላ ቦታ። ያንን ለገበየው አጫውቸው ነበርና ያንን ታሪክ እንደጻፈው በወቅቱ እንደነገረኝ ትዝ ይለኛል። የሀብታም ልጅ ነው ወዴ ነበርው? አንዴ ሀብታም ልጅ ና ግን አልነገርኳትም ነበር። ምንም ሳትገናኙ በዛው አለቀ? አዎ በዛው አለቀ። አንተ ጥለህ ሄድክ አገሩን? አገሩን ጥዬ ሄድኩኝ። ኦኬ። የቡርቃ ዝምታን ለመጻፍ ምን አነሳሳ? መነሻው ቡርቃ የሚለውን ያገኘሁት የቴሌቪዥን ጋዜጠኛ ከነበረች አንቺ ነሽ መኮንን ከተባለች ጋዜጠኛ ነው። አንድ ቀን ቅዳሜ ቀን ቤቴ ቁጭ ብዬ ቴሌቪዥን እየተመለከትኩ ያለ የቡርቃን ወንዝ አንቺ ነሽ መኮንን አርሲ ሄዳ አርባ ጉጉ ሄዳ በካሜራ አይን የቡርቃን ወንዝ ገደል ውስጥ ይታሳየን ነበር። እና ይሄ ቡርቃ ወንዝ ቢሻን ሰይጣን ይሉታል ያካባቢ ሰዎች። ለምን ከብቶች ውሃ ሲጠጡ ይመረዙና ይሞታሉ። ውስጥ ለውስጥ ነው ወንዙ መሄደው ብላ አስጠግታ ስታሳየን የወንዙ ድምጽ ይሰማ ነበር። እና በጣም ነው የተገረምኩት። አላቀም ከዛ በፊት አላቀም። 27 አመት ልጅ ነኝ ያኔ። ወንዝ ውስጥ ለውስጥ እንደሚሄድ አላቀም ነበር። ወንዝ ማቀው ነው ከላይ እንደሚሄድ ነው። እና ወንዝ ውስጥ ለውስጥ ይሄዳል። ዛ ያው ያኔ ባለስልጣን ነኝ ችግር የለም መኪናም እንደልብ ነው ላንድ ክሩዘሮች አሉ ሾፌሮችም አሉን። ተነስቼ ወደ አርሲ ነው የሄድኩት ማለት ነው ያንን ወንዝ ለማየት። አርሲ ሄጄ ያንን ወንዝ ስመለከት ነው
ይሄን ነገር ማሰብ ይቻልኩት። ጸጋዬ ገብረ መድህን አዋሽ የሚለው ግጥም አውቀ ነበር። እንደዚሁ ለኦሮሞ ህዝብ የጻፈው ነው ብዬ ራሴ የተደራሲ መብት የሚላል አዋሽ ዲሲ ይረግመዋል። አንተ እኮ ትልቅ ወንዝ ነህ ይለዋል። እና የኦሮሞን ህዝብ ነው አንተ ትልቅ ህዝብ ነው የሚለው ሚመስለኝ ነው ራሴ። እና መታሰቢያነቱንም የሰጠው ለገመቹ ቀመሪቲ ነው። እንደሱ ነው ወገደኛ የመጫ ምናምን ይለዋል። እንደገና ቡርቃ ሚል ቃል አለ እዛ ውስጥ። ቡርቃው መጫ ምንጩ ዳዳ ፍንጩ ውጠተው ጠርጩ ምናምን ይለዋል። ከየት እንደሚያመጣው ራሱ አይታወቅም። ቃሉ ራሱ ኃይል አለው። እና አባ መጋል ጠቅላላ የኦሮሞ ስሞች ናቸው እዛ ጋር። እና ለምን እንደሆነ አላውቅም። እኔ ኦሮሞን ከመነሻው በአክብሮት ነው የኦሮሞን ህዝብ የምቀበለው። እናቴ ኦሮምኛ ትናገራለች። ከኤርትራ ተሰደው ሲመጡ ኦሮሞ መሀል ነው እንትን ያልነው። ቤታችን ይመጣሉ፣ በኦሮምኛ አማርኛ እየቀላቀሉ ያወራሉ፣ ቅቤ ያመጡልናል። በጣም ደግ ህዝብ ነው። በአካባቢያችን ወተት ውሃ ጠጡኝ ብለህ ስትሄድ አዮ ውሃ ምናምን ስንል የለም ውሃ ይሰጡ ወተት ነው የሚሰጡ። ነውር ነው ውሃ አይሰጥም። ውሃ አይሰጥም በኦሮሞ መሀል። እና በአክብሮት ነው ምናየው። ተማሪዎች ክፍላችን ውስጥ ያሉ ተማሪዎች በብዛት ኦሮሞዎች ናቸው። አንደኛ የሚወጡት በሩጫ ውድድር በትምህርታቸው መቶ የሚያመጡት የሚያስጠኑን ኦሮሞዎች ናቸው። እና አካባቢያችን የምናከብራቸው ኦሮሞዎች የተሞላ ስለነበረ ስለ ኦሮሞ ህዝብ ያለኝ ከመነሻው ከስሩ አክብሮት ነው። ለምሳሌ አንዳንድ ሰው የኦሮሞ ስም ክፍል ውስጥ ይስቃል ምናምን ወይ እንደዚህ ደቻሳ ቶሎሳ ሲባል እንደ ሊያሾፍ ይሞክራል ከተማ ውስጥ። እኛ ስቀና እናቀም እንዴት በገመቹ የሚያስቀና ስም ነው ለእኛ ደስ የሚል ስም ነው። ቶሎሳ የምናውቀው አለ ኃይለኛ ፈረሰኛ። እንደዚህ አእምሯችን ላይ የተቀረጸው በአክብሮት ነው። ስለዚህ ያ ቅድም የገለጽኩት ይሄ ማንነት አካል የሚባለው አለ። መነሻው ያ ነው። ፕሮፓጋንዳ ወይም ፖለቲካ እንደዛ አስበህ ልትጽፈው አትችልም። ይሄ ከስር መሰረቱ ውስጤ አለ። ኦሮሞን ህዝብ ጎረቤቶችን ማክበር ማወቅ። እሬቻ በዓል የጥንቆላ በዓል ነው ይላሉ። እኛ የጥንቆላ በዓል አይደለም። እንሄዳለን። ያመሬ ሆ የሚለው ዘፈን ደሜ ውስጥ አለን። እንላለን አብረን ያመሬ ሆ እንላለን። ትርጉሙን አናውቅም፣ ግን መሬ ሆ የሚለው ለእኛ ደስ የሚል ዜማ ነው። ይወርዳል ውስጣችን። ስለዚህ ለእኛ ጥንቆላ ሊመስለን አይችልም። ልጅ ሆነን በዛ ከሌላ አካባቢ የመጡ ግን ጥንቆላ ይመስላቸዋል። ለእኛ ጥንቆላ አልነበረም። ስለዚህ ይሄ መሰረቱ ነበረ። በኋላ ቡርቃ ሄጅ ሳይ ኦህዴድ ውስጥ ኦህዴድ መጠቀሚያ መሆኑን ደግሞ ለማየት እድሉ ነበረኝ። እኔ የህወሀት አባል እንደመሆኔ የህወሀት ካድሬ ሆኜ ሰራ ስለነበር እንዴት ምን አይነት ሰዎች እንደሚሾሙ አይነበረ። አብረውን ያሉ ሰዎች ጥሩ ትምህርት ያለው ብቃት ያለው ኦሮሞ አለ፣ አንድ ብቃት የሌለው ኦሮሞ አለ። የህወሀት ሰዎች ይህንን ሲኮረኩሙት እኛም እንድንኮረኩመው ከጀርባ ሲገፋፉን፣ ይሄ ብቃት የሌለውን ደግሞ ከፍ ከፍ ሲያደርጉት አያለሁኝ። ይሄ ደስ አይልህም። ሰው ሆነህ ለምንድን ነው እንዲህ የሚያደርጉት ብለህ ስታይ እየገባህ ይመጣል ማለት ነው ጨዋታው። እና ያንን ማጋለጥ መፋለም የሚል ነገር መጣልኝ። እንደገና ሁለት ሰዎች ደግሞ ለዚህ አርአያ ሆነውኛል። እኔ የኦሮሞን ጉዳይ ላይ እንዳነሳ አንደኛው በዓሉ ግርማ ነው። በዓሉ ግርማ በረቀቀ ዘዴ የኦሮሞን ጥያቄ ያነሳ ነበር። በኢትዮጵያ ደራሲያን ታሪክ ውስጥ የኦሮሞን ጥያቄ በቅድም ያነሳ በዓሉ ግርማ ነው። በዓሉ ግርማ እናቱ ኦሮሞ ናት፣ የሊባቡር ሰው ናት። አትችልም አማርኛ፣ በአስተርጓሚ ነው አማርኛ የምትናገረው። ያውቃቸዋለሁ። በጣም ቆንጆ ሴት ናት እናቱ። አንቺ በማለቴ ይቅርታ፣ እንደሱ ነው የምወደው አንቱ አልልም ብዙ ጊዜ። እና የበዓሉ ግርማ የመጀመሪያ መጽሐፉን ሲጽፍ ከአድማስ ባሻገር ላይ እናቱን የቀረጻት ሉሊት ታደሰ ብሎ የእናቱን ገጸ ባህሪ። ግን ሉሊት ታደሰ አበራ ወርቆ የሚባል ቦይፍሬንድ ይዛ ከሱ ጋር ስትጀምር አንድ ቀን ሌሊት ነገረችው፣ ስሜ እኮ ጫልቱ ነው አለችው። አይሆንም፣ ለእንዳንቺ ያለ ቆንጆ ሴት ጫልቱ የሚል ጫልቱ ቶሎሳ ነው ስሙ አስታውሳለሁ። ጫልቱ ቶሎሳ አይሆንም ስለተባለ ነው ሉሊት ታደሰ የተባልኩት ብላ ለአበራ ወርቁ ነገረችው። በጣም ነው የተገረምኩት እኔ። ያቺን የመሰለች ቆንጆ ከፍተኛ ሚስጥር አላት። ያ ሚስጥር ምንድን ነው? ማንነቷ እንድትደብቅ መገደዷ ነበር።
ይሄንን በአሉ ግርማ የመጀመሪያው ደራሲ ነው ዛሬ ነው በግልጽ ጻፍኩት እንጂ ቡርቃዝምታ ወይ ጫልቱ እንደሄለን በግልጽ ወጣ እንጂ በአሉ ግርማ ነው መጀመሪያ የጻፈው ቀጥሎ ኦሮማይ ላይ አነሳ እንደገና የኦሮሞያን ጉዳይ የኦሮሞን ህዝብ ጥያቄ ጉዳይ ኦሮሞ ህዝብ ትግል ላይ እንዳለ ፍንጭ ሰጠ ታደሰ ቆርቾ የሚባል ሰው አመጣ የሉሊት ታደሰን አባት ደግሞ አመጣውዛ ታደሰ ቆርቾ የሚባል በሚስጥር መሳሪያ ሲያመላልስ ይዘረገፍበትና ኃይለ ማርያም ያየዋል ማለት ነው። የኦሮሞ ሰዎች ትግል ላይ እንዳሉ እንደገና ፍንጭ ይሰጣል ነበር ባሉ ግርማ። ባሉ ግርማ በጣም አርቆ ተመልካች ነበር። ጸጋዬ ገብረ መድህን እንደዛ ነው። ስለ አቴቴ ባክብሮት እንድናስብ ያደረገን ሰው ነው። አቴቴ ጥንቆላ ነው ይባል አይደለም ጥንቆላ አይደለም። ጸጋዬ ገብረ መድህን በጊዜው በሚፈቅድለት መጠን ታግሏል። እነኚህ ሁለቱ ደራሲዎች በእውነቱ በጣም ማከብራቸው ኦሮሞዎች ናቸው። አራያም ሆነውኛል የኦሮሞን ህዝብ ትግል በስነ ጽሁፍ የኦሮሞን ህዝብ ጥያቄ በስነ ጽሁፍ መመለስ እንደሚገባ አራያ ሆነውኛል እና የብዙ ነገሮች ጥርቅም ነው የቡርቃ ዝምታን ጽፍ ያደረገ ለማለት ነው። ቡርቃ ሄደህ አይተመጣህ ከዛ በኋላ እንደምትገባው ታሪኩን ማዋቀር ነው ገጸ ባህሪያቱን መሳል ነው። እነዛን የሳልካቸውን ገጸ ባህሪያት ነ አወኒ እና ኖሌን ኬታ መጣሃቸው? መጀመሪያ እውነት ለመናገር ወደ መጀመሪያ ጭንቅላቴ ላይ መጣው በኢትዮጵያ አማርኛ ስነ ጽሁፍ ታሪክ ውስጥ ኦሮሞ ዋና ገጸ ባህሪያ ማድረግ ይቻላል የሚለው ራሱ አስፈርቶኝ ነበር። ምክንያቱም የለመድነው በአማርኛ ስነ ጽሁፍ ውስጥ ወይ ዘበኛ ወይ የቤት ሰራተኛ ጫላ በር ክፈት ጫልቱ ነይ እንትን ይሄን ቃንሹ ነው አማርኛ ስነ ጽሁፍ ውስጥ ዋና ገጸ ባህሪ ሁልጊዜ አማራ ስም ያላቸው። እንደው ትንሽ ባሉ ግርማ ጋር አካባቢ ፊያሜታ ሚል አንድ ኤርትራ ሴት አመጣ እንጂ ወይ አባታቸው ስም ኦሮሞ የሆነ ደብለቅ ያረጉ ይሆናል ግን አማራ የሆኑ ኦሮሞዎች ነው የሚያመጡት በብዛት እንጂ ኦሮሞ ነኝ የሚል ኦሮሞ ዋና ገጸ ባህሪ ሆኖ አያውቅም በኢትዮጵያ ታሪክ ውስጥ። ሁልጊዜ መጥፎ ገጸ ባህሪ ነው የሚሰጣቸው እንደ ጫላጮ በጨበጠ እንደ የቡልቻ ልብ የመሳሰሉ ታሪኮች እያመጡ የማሳነስ እና አኖሌና ሀወኒን ኦሮሞ አርጌ ስፈጥር ከራሴ ጋር በጣም ተሟግቻለሁ ይቻላል ወይ የሚል እና ገጸ ባህሪያቶቹን ባለፈው ኦሳም ላይ ገልጨዋለሁ። ኦሳ ኦሮሞ ስተዲስ አሶሴሽን ስብሰባ ላይ ገልጨዋለሁ። አመለካከታቸውን ከተለያዩ ሰዎች ነው የወሰድኩት። የአኖሌ በጣም አደገኛ አመለካከት ነው ያለው። ማለት በህግ ክብር በህግ የለም የሚል ነው። ለምሳሌ አንድን ሰው እኔን ሚነቀኝ ከሆነ ወይም ማንነቴን የሚነካ ቃል ካፉ የሚያወጣ ከሆነ ፍርድ ቤት ሄጄ አልከሰውም አፍንጫውን ነው ሰብሮ ነው የሚለው። መፍትሄው አፍንጫ መስበር ነው የሚለው። በዚህ መንገድ ነው የሚሄደው። ገላሳና ሌንጮን አምጥቼ ነው አኖሌ ውስጥ የከተትኳቸው። እንደ ቡልቻ ደመቅሳ፣ እንደ መራራ ጉዲና፣ እንደ ነጋሶ ጊዳዳ አይነት ደግሞ አሉ። ለስላሳ ናቸው። አንድ ሰው ቢሰድብህ ቢያዋርድህ ፍርድ ቤት ሄደ ተከሷል ብለው ነው የሚያምኑት። እነሱ ደግሞ የሀወኒን ገጸ ባህሪ ነው የሰጠኋቸው። ሀወኒና ኖሌን ፍቅረኛሞች በማድረግ ነው ታሪኩን ልሰራ የጀመርኩት። አኖሌ ከሻዕቢያ ጋር ግንኙነት አለው። ሀወኒ ከህወሀት ጋር ግንኙነት አላት። ልክ እንደ ባህሪያቸው ማለት ነው። ኦነግና ሻዕቢያ በትግሉም ጊዜ ጀምሮ ጥሩ ይግባቡ ነበረ። ለስለስ ያሉት ደግሞ ከህወሀት ጋር ይግባቡ ነበር። ልክ በዛ መንገድ ሁለቱን ስርዓቱን ነው አጠቃላይ አኖሌ በአስመራ በኩል ነው የሚመጣ፣ ሀወኒ በህወሀት በኩል ነው የምትመጣ ወደ ፊንፊን የሚመጡት ማለት ነው። ከዛ ሁለቱም በአመለካከታቸው ሲሄዱ ይለያያሉ። እንደዚህ ግን ፍቅረኛሞች ናቸው። የአንድ እናት የአንድ አባት ልጆች ናቸው። ይፈላለጋሉ። በአመለካከት ግን ተለያይተው ለጠላት መጠቀሚያ ሆኑ። ሁለቱም ተስፋ ቆርጠው ተሰደዱ። በትክክል አሁን የምናየው ያንን ነው። ይሄንን ነው በቡርቃ ዝምታ ለማሳየት የሞከርኩት በገጽ ባህሪያቶች። በሱ መጽሐፍ ላይ በተለይ ከወጣ በኋላ ቅድም ማንስተሃል ከኢህአዴግ ሰዎች አካባቢ ጀምሮ ጥሩ ምላሽ እንዳልነበረ ነግረኸኛል። ከዛም ባለፈ ደግሞ ከኢህአዴግም ውጪ ያሉ ሰዎች ጥሩ አመለካከት አልነበራቸውም። በዛ መጽሐፍ ላይ ተቃውሞ ያላቸው ሰዎች አሉ። ምንድነው ችግሩ የሚሉት? የህወሀት ሰዎች ቡርቃ ዝምታን የሚቃወሙበት ምክንያት የሀየሎም ጉዳይ ነው። ሀየሎም ከመጀመሪያው ስታየው እንደ አንድ ጀግና ነው ተስሎ የመጣው። ሲደመደም ግን ፖለቲከኛ አይደለም ነው የሚለው።
ሃይሎም ጥሩ ተዋጊ ነው ፖለቲካኛ ግን አይደለም ነው የሚለው ይሄ ነው በጣም ህወሓትን ያስቆጣቸው ሌላው ኦህዴድ የህወሓት አሽከር ነው የሚለው ነው ያስቆጣቸው ይሄ ሁለቱ ያስቆጣቸው ይመስለኛል ህወሓት ሰዎች ምናልባት እዛ ላይ የኤርትራውያን ነው የሚሻቢያን ሚና አጉልተህበታል አዎ የሻቢያ ሚና ጎላ ብሏል ማለት በጫማቸው ልክ ተጽፏል ህወሓትን ማሰልጠናቸው እውነት ነው ህወሓት ጥሩ ተዋጊ ገበሬ ተዋጊ ነበረው ሻቢያ ደግሞ ጥሩ ጥሩ መድፈኞችና ስትራቴጂ አዋቂዎች ነበሯቸው ይሄንን ተገልጿል እውነት ነው ሱም ለትንሽ ደስ ላይላቸው ይችላል በትክክለው ሌሎችስ ወገኖች ምንድነው ችግራቸው መጻፉ ምን ችግር አለበት ብሎ ነው የሚቃወሙት ሌሎች ወገኖች እንግዲህ እኔ አሁን አማራ ያልኩ መናገር ደስ አይለኝም ምክንያቱም በጣም ብዙ ጓደኞች ያማሮች አሉ አድናቂዎች ያማሮች አሉ የብርቃ ዝምታን ከልባቸው የሚወዱ አማሮች አሉ አንደርጋቸው ጽገን መውሰድ እንችላለን የብርቃ ዝምታ ላይ ችግር የለበትም ተቃውሞ ግን በብርቃ ዝምታ ላይ የሚነሳው ተቃውሞ በዘር ላይ ተመሰረተ ነው አሁን ምንድነው የሚሉት ያኖሌ ጉዳይ ነው የሚመጣው ያኖሌ ጡት ቆረጣ ሃርማሙራ ያኖሌ ነው የሚባለው ያኖሌ ጡት ቆረጣ ጉዳይ ነው የኦሮሞ ህዝብ የአማራ ህዝብ ላይ እንዲያነሳሳ ያደርጋል ነው የሚሉት ያኖሌ ጡት ቆረጣና ጭፍጨፋ ጉዳይ ደግሞ የደራሲው ፈጠራ ነው ነው የሚሉት ይሄ ለማንበብ አለማወቅ ወይም ያወቁ ታሪክን የመሸፋፈን ነው የሚመስለኝ የኢትዮጵያን አንድነት አንድ ተራደራሲ ሊያናጋውም ሊያሻሽለውም አይችልም የአኖሌ ጭፍጨፋ በትክክል የነበረ ነው ለዶክተር አባሰም ጽፈውታል ሌሎችም በርካታ የውጭ ሀገር ጸሐፊዎች ጽፈውታል በአማርኛም ተጽፏል በውጭ ሀገር ቋንቋ ብቻ አይደለም እኔ ልቦለድ ሰራሁበት እኔ ሰራሁትን ብቻ ከዛች ውስጥ መዘው በማውጣት የኦሮሞን ህዝብ በአማራ ህዝብ ላይ ለማነሳሳት ይሄ ራሱ ንቀት ነው የኦሮሞ ህዝብ አኖሌ ላይ ተጨፈጨፈው ቅድማያቱ እኮ የነገሩት ነው እኮ ያለው የቡርቃ ዝምታ ማንበብ አያስፈልገውም የቡርቃ ዝምታን ያስተዋወቁት እነሱ ናቸው የኦሮሞ ህዝብ እንደውም አላነበበውም እና ራሳቸው ነው ያስተዋወቁት እና የቡርቃ ዝምታ የኦሮሞን ህዝብ የማነሳሳት አቅምም የለውም ምክንያቱም ከዛ በላይ ያውቅ ነበርና ይሄ ተቀላላ ስተት ነው ነው ይሄ ህዝብን በህዝብ ላይ ማነሳሳት የሚባለው ነገር እኔ ኢህአዲግን ይሄን ነበር የሚጠቀመው አሁን ጋዜጠኞችን ሲከስ በየስር ቤቱ ሲከሰን ሁሉ እያንዳንዷን አረፍተ ነገር ይመዝና ይሄ ህዝብን በህዝብ ላይ ያነሳሳል የሚል ነው ከቡርቃ ዝምታ ጋርም ሳይሆን ነበረው የሚሰማው ነገር የኦሮሞን ህዝብ በአማራው ህዝብ ላይ ለማነሳሳት ተብሎ ነው የተጻፈው ያ መጽሐፍ ከወጣ በኋላ በቡርቃ ዝምታ ምክንያት የተነሳሳ ህዝብና የደረሰ አደጋ አለ ምንም አደጋ የለም እነሱ ግን የአርባ ጉጉ ጭፍጨፋ የተከሰተው በቡርቃ ዝምታ ነው ነው የሚሉት አይደለም የአርባ ጉጉ ጭፍጨፋ ታሪክ ራሱ እዚህ ውስጥ አለ እኮ ስንት ሰው እንዳለቀ በአርባ ጉጉ ላይ እዚህ ውስጥ አለ አማራና ኦሮሞ ጦርነት አድርገዋል በሺዎች ነው ያለቁት ህፃናት እንደዚህ እርስ በርስ አማራውም ገሏል ኦሮሞም ገሏል ያንን አትንኩት ተብሎ አልነካ ነው ያንን ታሪክ እናንተ ነበር የምትጽፉት እንደውም እኛ አልነካ ነውና ያ ታሪክ የተፈጸመው የቡርቃ ዝምታ ከመታተሙ በፊት እንደመሆኑ ይሄ መሰረት የሌለው ክስ ነው ዞሮ ዞሮ ምንድነው ቀላል ነው አንድን ሰው በዘር አንስተ ለማጥቃት ቀላል ስለሆነ የቡርቃ ዝምታ ያዘው እውነት መሸከም ያቃታቸው ሰዎች በቀላሉ መንገድ ነው እንዴ ለማጥቃት ይሞክሩ ያሉት ግን አልሆነም ይሄው አምስተኛ ጊዜ እየታተመ ነው እንደገና ወደ ኦሮምኛ እየተረጎመ ነው ወደፊትም በተለያዩ በዶክመንተሪም በፊልምም እንሰራዋለን በዚህ አጋጣሚ ግን ኦህዴድ የህወሓት አሽከር ቢሆንም ያኖ ሌላ ሀውልት በማቆሙ ደግ አደረክ እንለዋለን ማለት ነው እኔ ደጋፊው ነኝ የኦሮሞ ህዝብ በመሬቱ ላይ ስለሚነቅለውም ሆነ ስለሚተክለው ሀውልት የጎረቤቶቹን ፈቃድ መጠየቅ የለበትም ብዬ ነው ማምነው ማንንም ፈቃድ አይጠይቅም ፊንፊኔ ላይ የትኛውን ሀውልት ልንቀል የትኛውን ልትከል የሚለውን ፈቃድ አያስፈልገውም ስለዚህ የፈለገውን መትከል ይችላል በአክብሮት እነኛ ወገኖች ማድረግ ያለባቸው ነገር ምንድን ነው አበባ ሄዶ ማስቀመጥ ነው ከሚኒሊክ ወንጀል ጋር ለምን ራሳቸው እንደሚያጣብቁ አይገባኝም የሚኒሊክን ጥሩ ጥሩ ነገሮች ሲነሱ አብረው ይዘፍናሉ
የሚልክ መጥፎ ነገሮች ሲነሱ ደግሞ አብሮ ማዘን እኮ ነው ያለባቸው ላንድነታችን አይበጅም ፍቅራችን ለምንድነው አንድ ወገን ብቻ እንደዚህ የሚቆረቆረው ለአንድ ሀገር አንድ ወገን ብቻ ከተቆረቆረ አንድ ችግር አለ ማለት ነው የሚዛን መዛባት የማዝነው ሊማሩ አለመቻላቸው ነው በተደጋጋሚ የሚቀርብላቸው ትንተናም ማዳመጥ አለመቻላቸው ያሳዝነኛል በእውነት ማናቸው እነዚህ አሁን በአዲሱ መጽሐፌ የጀሚላ እናት ላይ እነኚህን ሰዎች ስንፈልግ የላቸው ነበር ማል በላቸው አማራ አይደሉም እኔ አማራ ማቀው ጎጃም ጎንደር ሰሜን ሸዋ ወሎ ያለውን ህዝብ ነው ማቀው በጣም ሰላማዊ ህዝብ ነው የማንንም የበላ የማንንም የበታች የመሆን ፍላጎት የለውም ያማራ ህዝብ እነኚህ እነማናቸው ወያኔ ነፍጠኞች ርዝራጆች ምናምን ይላቸዋል አኔ ሳስበው ኢትዮ አማሮች የሚል ነው ስም ያወጣውላቸው ኢትዮ አማሮች ማለት ምንድነው በአማራ ስም በኢትዮጵያዊነት ስም ላንድ ወገን ለወይም ላንድ ቡድን የባህል የበላይነት የሚታገሉ ወገኖች ናቸው እነሱ ራሳቸውን አንድነት ኃይሎች ይላሉ ትብብር ይላሉ ቅንጅት ይላሉ ተለያየ ስም ሊሰጡ ይችላሉ እኔ ግን እንደው ጫንቆኝ ማለት ነው ስም ስፈልግላቸው ኢትዮ አማሮች ብያቸዋለሁ ኢትዮ አማሮች ካልኩ ከእንግዲህ አማራውን ህዝብ አይደለም እነኚህ ወገኖች ነው ከታሪክ አንጻር ካየ ነው አሁን ያለው ትልቅ የታሪኩ ዝግብ ነው በአገራችን ውስጥ ያለው ሽኩቻውንም እየፈጠረ ያለው ከኦሮሞውና ከሌላውም ወገን ጋር እየፈጠረ ያለው አንዳንድ ወገን ትናንትና የነበረ ታሪክ አይነሳ አንዳንዱ ማጠቀደም እንዳልከው ውሸት ነው ይሄ ያልነበረ ነገር ነው የሚል ነገር ይነሳል ግን በተለያዩ የታሪክ መጽሐፍት ተጽፎ የተቀመጡ ነገሮች አሉ እነዛ ወደንም ጠላንም የታሪካችን አካል ነው የጋራ ሀገር አለን ብለን ምንል ከሆነ እንኳን የዛ ሀገር የዛ የጋራ ታሪካችን ነው ያንን ነገር አንስተን ከነበረው ጥፋቶቻችን ወይ ነባቶቻችን ከፈጸሙ ስህተት የሄኛው ትውልድ ወይም መጪው ትውልድ እየተማረ ስህተቶቹን እያረመ ቢሄድ ምንም አይደለም ታሪኩ መነሳት አለበት የሚሉ ወገኖች አሉ። ሌሎቹ ደግሞ ነው መነሳት የለበትም እሱን ዛረስተን አሁን ባለው ላይ ነው መገንባት ያለብን የሚል ነገር አለ። ምንድነው ያንተ አቋም በዛ ላይ? በመሰረቱ ያለፈው ታሪክ አመለካከት ተሸካሚ እስካለ ድረስ ታሪክ አልፏል እንላል እንጂ አሉ ሰዎቹ ሞተዋል የሰዎቹ አመለካከት ተሸካሚዎች ግን አሁን አሉ። ስለዚህ ወራሾቹ ያመለካከት እኛ የልጅ የደም የስጋ ምናምን አይደለም ያመለካከቱ ወራሾች እስካሉ ድረስ አመለካከቱ ስርዓቱ አለ። አንድ ሌላው ምን ላይ ቆመን ነው ስለዛሬ ምን እንነጋገረው? ዶክተር ላፒሶ ገዲሌቦ በትክክል ገልጾታል። ያለፈው ከሌለ አሁን ምን ይላል? በትክክል ይላል። ሌላው ታሪክን በተመለከተ አሁን ወደ ዝርዝር ከገባን በጣም አስቸጋሪ ነው ግን የውሸት ታሪክ የነሱ ታሪክ ነው። እነሱ ገዳ የሚባል ስርዓት እንደነበረ መነሳት አይፈልጉም። ዋቀፈና ጥንቆላ እንደሆነ ይነግሩናል። ኦሮሚያ ከባህር ውስጥ ወጥቶ ወይም ከሌላ ከማዳጋስካር መጥቶ የሰፈረ ነው ይሉናል። እንደውም አፈላማ ዶክተር ጌታቸው ኃይሌ እዚህ ሚኒሶታ ላይ ያሉት ምን ይላሉ? አፈላማ ከብቶቻቸው አፈላማ አስከፍለን አለማበራራችን ጥሩ ሰዎች ሆነን ነው አሉ። ከብቶቻቸውን እየነዱ መተው አሉ ቤተክርስቲያኑን አረከሱት አሉ። እንደዚህ ይያሉ የሚሳደቡ ህዝብን የሚሳደቡ ሰዎች ቁጭ አድርገው ስለ ታሪክ ይነግሩናል። እንግዲያው እንደዚህ ያለ ትግግር ከተጀመረ አላለው ነው ደሞ ጥሩ የሁላችንም ታሪክ እናንሳ እነሱ ምሉት ነው እኛ ደሞ ምን እንላለን? ቀዳማዊ ሚኒሊክ የሚባል ሰው አልነበረም ተረት የሰለሞናዊውን አገዛዝ ስርዓት ተረት ጽፎ የሸዋ መሳፍንትን ዘር በፈጠራ እኔ ራሴ ማረግ ይችላልስ እንደዚህ ይያልን እኛ ማፍረስ ልንጀምር እንችላለን። አንንካ የሚባልም ከሆነ ያንድ ወገን ብቻ አይደለም አንንካ የሚባለው ኦርቶዶክስ ቤተክርስቲያን በኩል እያፈኑ ለመግዛት ሲሞክሩ ነበር። ባለፈው ምንድነው ያደረጉት አምቦ ላይ እንኳን ለጥምቀት ባል አደረሳችሁ የሚል
بكوبي تصفو سو يكبر نبر اديسو مصحف لا يله زي مصحف لا يكبروا نبر اورثودوكس اوروموچ يميكائيل تابوت ود بيت كريستيان يجبى يالا قوما منو سيبال ايهن شيطان قنقو كالانساچو تابوتو الغبان بلالچ بزي عينت منجد ايياشماققو حزبوچ قنقواچون بحالاچون توفيتاچون እንዳይጠቀቡ ያሸማቀቁ የራሳቸውን ባህል ለማልበስ ነው የሚጥሩት አሁን አይሰራም ባንድ ወቅት ሰርቶ ነበር አሁን ጊዜው አልፎበታል ያ ዘመን አልፏል እና እነኛ ወገኖች ያው እስከመጨረሻ ይሞክራሉ በዚያ አጋጣሚ ምነግራቸው ግን ያ ዘመን አልፏል መጪው ዘመን ሁሉም ህዝቦች እኩል የሚሆኑባት አፍሪካ ቀንድ ወይም ኢትዮጵያ መመስረት ነው የሚያወጣው የሚል መልእክት መንገር ፈልጋለሁ።